Se uno mi chiede da quale etnia sei, io rispondo che sono etiope. E basta. Sono un uomo. L'accordo firmato oggi da Italia e Libia mette fine a 40 anni di dissapori. Si chiude il contenzioso coloniale con un accordo da 5 miliardi di dollari per 20 anni. Adesso, dice Berlusconi, ci aspettiamo più attenzione alla lotta al traffico di clandestini, più gas e petrolio, la possibilità per le nostre imprese di aumentare il giro d'affari. ትልቅ እንትን አለው ገጀራ ሰውዬው ሽጉጥ አለው እና ጣራ ላይ በጣም ተጨናንቀን ተጣበን ስለሆነ ወደ ጣራ ስትወጣ እንዲህ ገጀራውን አንስቶ እንደዚህ ውረድ ከጣራ ላይ ቢቢ ያገኘ ያው ይመታል። ይጅዳቢያ ሳታርፍና እንደገና ለገና ላይ ይጅዳቢያ ደግሞ ሳትከፍል ወደ ባንጋዚ ያትገባል። እንደገና ህዋላ ታስደርጋለህ ወይ ያንን ገንዘብ ትከፍላለህ። እኔም ከፍለው ገንዘብ ስለሌለኝ ያው ተመተምን ተደፍረን ትገባለህ። ሴቶች የሚደርስባቸው ደርሶብን ገባ ነው ወደ ባንጋዚ። ሲፈልጉ ይሰጡናል ምግብ፣ ሲፈልጉ ደግሞ አይሁዷን እያሉ በጣም እንጃ በጣም ይዘገነነኛል። ስለሱ ማለት እኔ አስታውሳለሁ የሆነች ኤርትራዊ ያለች እንደውም በጣም ከብስጭት የተነሳ ፊቷ ተበላሽቶ ባሏሉ ነበር። ለምን እንደዚያ አደርጋታለህ እንደዚህ አታደርጋት ለው በመጥረግ ያንጨት ሆዷን ሲነካ ይሁዳን ያረገሹ እስራኤል ሄዳችሁ እኛን አረቦች ልትወጉ እና ያ እስር ቤት ደግሞ አሁን እንደበፊቱ መጠረሻ ሳይሆን የቢዝነስ ቦታ ፓትሮል ይመጥ የፖሊስ ፓትሮል አሁን መንግስት የሚያቀው መጠረዛችን ነው። ያ ሰው ያውጥቶ የሚሰጠው ሊቢያው ጥቶ የሚሰጠው ለሱዳን ነው። ሱዳኑ 30 ዲናሩ ነው ለዛ የሚሰጠው። ከዛ ላይ ነው የሚያጠርፈው ሱዳኑ ገባ። ያ ደግሞ ሱዳን ላኪው ደግሞ ከሊቢያው ጋር ኮንታክት አላቸው። ድጋሚ ወደ ትራቭሎስ እንድትመለስ ገባ እንድትሄድ ነው የሚፈልገው። እዛ ኩፍራ ውስጥ እንድትቀመጥ አይፈልጉም። በአጠቃላይ ስንት ታስር ስንት ተሸጥ? አምስት የተሸጥኩ ሰባት የታሰር አምስት የተሸጥኩ ማለት ነው። በአምሳ በአምሳ ብር ማለት ነው። ጌት ይዘውን ይመጣሉ። ምስራታ ምስራታ ስንመጣ በጣም ያልረጅም ኮንቴነር መኪና እዚህ 110 ሰዎች አሉ። ማቆም የለም ሽንተን መሻት ምናምን የለም እዛው ነው ስለ አንኬ ሴውኖ e normalmente tranquillo ti fa diventare pazzo. Non puoi ragionare. Container undi mesra, ሁለት አይነት ኮንቴነር አለ። እኔ አሁን በሁለቱም ይጃለሁ። አሁን በብዛት አይታችሁ እንደሆነ የጣሊያን መንግስት ነው የሰጣችሁ ይባላል። አዎ የጣሊያን መንግስት ነው የሰጣችሁ። ጣሊያን በርዳታ ነው የሰጣችሁ ለሊቢያ ምናምን ይባላል። perché la stagione estiva si avvicina, se continueranno o riprenderanno i grandi flussi che partono dalla Libia e arrivano a Lampedusa, l'Italia dovrà reclamare il rispetto di questi accordi internazionali, in particolare un serio negoziato attuativo con la Libia, per non parlare del Marocco e dell'Algeria. Quando sono arrivato in Italia pensavo che avrei dimenticato tutto ciò. Ma poi insieme abbiamo capito che bisognava raccontare.